ጠና ስጥልና አድማጮች ይህ የዋዜ የማለ ቸኮለ ዕለታዊ ዜና ነው ዕለተ ማክሰኞ የካቲት ስንት2014 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ የህዝብ ተወካዮች ምክር ቤት ዛሬ ባደረገው አስቸኳይ ስብሰባ በመላ ሀገሪቱ የተጣለውን አስቸኳይ ጊዜ አዋጅ በ63 ተቃውሞና በ21 ድምፀት አቅቧ አንስቷል የአዋጁን መነሳት የተቃወሙ አባላት በተለይ በአፋርና ኦሮሚያ ክልሎች ግጭቶች በቀጠሉበት ሁኔታ መንግስት ችግሩን በመደበኛ የህግ ማስከበር ስርዓት እወጠዋለሁ ብሎ ማሰቡን ተቃውመዋል በርካታ አባላት ጥያቄ ለመጠየቅ እጃቸውን ቢያወጡም በስብሰባው ከተገኙት 312 አባላት የጥያቄ ዕድል ያገኙት 11 አባላት ብቻ ናቸው ምክር ቤቱ አዋጁን ያነሳው የአስቸኳይ ጊዜ አዋጁ መርማሪ ቦርድ ሪፖርት ሳያቀርብ ነው ምክር ቤቱ ህወት በሀገሪቱ ህልውና ላይ የደቀነውን አደጋ ለመቀልበስ በሚል አዋጁን የደነገገው ጥቅምት 23 ነበር በተያያዘ የኢትዮጵያ ሰብአዊ መብቶች ኮሚሽን ምክር ቤቱ አዋጁ በተለይ በሰብአዊ መብቶች ላይ ያሳደረውን ተጽዕኖ ግምት ውስጥ በማስገባት አዋጁን ማንሳቱን በበጎ እንደሚመለከተው መግለጹን የዋዜማ ሪፖርተር ዘግቧል ኮሚሽኑ በአዋጁ በቁጥጥር ስር ውለው እስካሁን ያልተለቀቁ ተጠርጣሪዎች በአስቸኳይ እንዲለቀቁና ከስር የሚፈቱ ሰዎችም ወደ መደበኛ ስራቸው እንዲመለሱ በስር ላይ ለቆዩበት ጊዜ መንግስት የማረጋገጫ ሰነድ የመስጠቱን ሂደት እንዲያፋጥንላቸው ጠይቋል። ኤቢ በተሰኘው ዓለም አቀፍ የቅርስ መገበያ በይነ መረብ ላይ ለሽያጭ የቀረቡ የኢትዮጵያ ሃይማኖታዊና ጥንታዊ ቅርሶችን ጉዳይ የውጭ ዜና አውታሮች ፖለቲካዊ ለማድረግ ሞክረዋል ሲል የቅርስ ጥበቃ ባለስልጣን ምክትል ዋና ዳይሬክተር አበባው አያሌው ለዋዜማ ተናግረዋል የኢትዮጵያ ቅርሶች በበይነ መረብ ለሽያጭ ሲቀርቡ የመጀመሪያ ለመሆኑን የጠቀሱት አበባው አሁን ገበያ ላይ ቀረቡ የተባሉት ቅርሶች በትግራዩ ጦርነት ወቅት ስለመመዝበራቸው ማረጋገጫ የለውም ብለዋል ሆኖም ባለስልጣኑ ከአሁን ቀደም እንዳደረገው የኢትዮጵያ ለሆኑት ቅርሶች የማረጋገጥ ስራ እንደሚሰራ ቅርሶቹ እንዳይሸጡ ሻጩን አካል እንደሚያግባባ ወይም ከዓለም አቀፍ ድርጅቶች ጋር በመተባበር ዲፕሎማሲያዊ ጥረት እንደሚያደርግ አበባው ተናግረዋል የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ የአሜሪካው ህግ መምሪያ ምክር ቤት ውጭ ጉዳይ ኮሚቴ ኢትዮጵያን አስመልክቶም ያጸደቀው ኤችአር 6600 ረቂቅ ህግ የመንግስትን የሰላም ጥረቶች ወደ ኋላ ሊመልስ ይችላል ሲሉ ለኢትዮጵያ ፕሬስ ድርጅት በሰጡት ቃል አስጠንቅቀዋል ረቂቅ ህጉ በተሳሳተ መረጃ ላይ የተመረኮዘና ሰላም ለማስፈን የማይጠቅም እንደሆነ የገለጹት ዲና ረቂቅ ከጎ እንዳይጸድቅ ሁሉም ወገን ድርሻውን እንዲወጣ ጠይቀዋል በኢትዮጵያ መረጋጋትን ሰላምና ዲሞክራሲን ለማስፈን በሚል የተረቀቀው ረቂቅ ህግ ከያዛቸው የውሳኔ ሐሳቦች መካከል የሰሜኑ ጦርነት እንዳይቆም እንቅፋት በሆኑ አካላት ላይ አሜሪካ ማዕቀብ እንድትጥል የሚጠይቅ አንቀጽ ይገኝበታል የኢትዮጵያ መገናኛ ብዙሀን ባለሙያዎች ማኅበር ዛሬ በማኅበራዊ ትስስር ገጹ ባወጣው መግለጫ መንግስት ጋዜጠኞችን ማሰሩንና ማንገላታቱን እንዲያቆም ጠይቋል ማኅበሩ በአህዱ ኤፍኤም ሬዲዮ በተራራ ኔትወርክ የበይነ መረብ መገናኛ ብዙን በፍትህ መጽሔት በባላገሩ ቴሌቪዥን በአውሎ ሚዲያ እና በአሶሽትድ ፕሬስ ጋዜጠኞች ላይ ተፈጽመዋል ያላቸውን የዘፈቀደ ስሮች አፍኖ የመውሰድ ፍርድ ቤት ሳይቀርቡ አድራሻ የመሰወርና በፍርድ ቤት ጥፋተኝነታቸው ያልተረጋገጠባቸውን ተጠርጣሪዎች በመገናኛ ብዙሀን ስማቸውን የማጥፋት ድርጊቶች አጥብቆ ኮንኗል ማህበሩ አያይዞም ባለፉት ሶስት ዓመታት በመገናኛ ብዙሀን ነጻነት ላይ ለውጥ እንዳልታየና ይልቁንም ከቅርብ ጊዜ ወዲህ የፕረስ ነጻነት ክፉኛ እየተሸረሸረ እንደሆነ ጠቅሷል በኦሮሚያ ክልል ሆሮ ጉርዱ ወለጋ ወለጋዞን የሚገኘው ፊንጫ የስኳር ፋብሪካም የኦሮሞ ነጻነት ታጣቂዎች በፈጸሙበት ጥቃት ሳቢያ ከየካቲት ሁለት ጀምሮ ምርት ማቆሙን ከኢትዮጵያ ስኳር ኮርፖሬሽን ሰምቻ ሲል ብሉምበርግ ዘግቧል የቡድኑ ታጣቂዎች በፋብሪካው ላይ ተደጋጋሚ ጥቃት ሲፈጽሙ ቆዩ የገለጸው ኮርፖሬሽኑ በቅርቡ የፋብሪካውን የሸንኮራ አገዳ እርሻና ትራክተሮች በሰዓት ማጋየታቸው ለምርቱ መቆም ምክንያት መሆኑን ገልጧል በአካባቢው ባለው የጸጥታ ችግር ሳቢያ ፋብሪካው ለረጅም ጊዜ ነዳጅ ማስገባት እንዳልቻለ የገለጸው ኮርፖሬሽኑ ፋብሪካው ምርት ማቆሙን ጉዳዩ ለሚመለከታቸው የመንግስት አካላት በማሳወቅ ምላሽ እየተጠባበቀ መሆኑን ተናግሯል። የአንጋፋው ፊንጫ ስኳር ፋብሪካ አማካኝ አመታዊ የስኳር ምርት 27 ቶን ይደርሳል የኢትዮጵያ ቀመስቀል ማህበር በኦሮሚያ ክልል ቀለሞለጋ ዞን የሚገኘው ቅርንጫፍ ጽፈት ቤቱ ንብረት የሆኑ ሁለት ሰብአዊ አገልግሎት ሰጪ አምቡላንሶች ሰሞኑን በኃይል እንደተወሰዱበት ዛሬ በማህበራዊ ትስስር ገጹ አስታውቋል ለሰብዊ አገልግሎት በተሰማሩ የማህበሩ አምቡላንሶች ላይ የተፈጸመው ድርጊት ኢትዮጵያ ያጸደቀችውን ዓለም አቀፍ የጄኔቫ ኮንቬንሽን እንደሚጥስ የገለጸው ማህበሩ ጉዳዩ የሚመለከታቸው የመንግስት አካላት ሁለቱን አምቡላንሶች እንዲያስመልሱለት ተማጽነዋል ማህበሩ ሁለቱ አምቡላንሶች መቼና በትክክል የት ቦታ ላይ እንደተወሰዱበትና በኃይል አስገድዶ የወሰዳቸው አካል ማን እንደሆነ ግን ለይቶ አልጠቀሰም የአዲስ አበባ ከተማ ከንቲባ ዳነቻ አበቤ ዛሬ ከከተማዋ አስተዳደር ከፍተኛ አመራሮች ጋር በመሆን ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቋሚ ሲኖዶስ ጋር መደማመጥ የሰፈነበት ውይይት ማድረጋቸውን በማኅበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት አስታውቀዋል የሁለቱ አካላት ውይይት ያተኮረው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በመስቀል አደባባይ ና በጃን ሜዳ ባህረ ጥምቀት ቦታዎች ባለቤትነት ላይ ባነሳቻቸው ጥያቄዎች ዙሪያ እንደሆነ የገለጹት ከንቲባዋ ለጥያቄዎቹ በአጭር ጊዜ ውስጥ ምላሽና መፍትሄ ለመስጠት አስተዳደሩና ቤተ ክርስቲያኗ የጋራ ኮሚቴ በማቋቋም ተከታታይ ውይይቶችን እንዲያደርጉ ስምምነት ላይ ተደርሷል ብለዋል የፌዴራል መንግስቱ የአዲስ አበባና የድሬዳዋ ከተሞችን የትራንስፖርት ተቋማት ተጠሪነት ለሁለቱ ከተማ አስተዳደሮች ሊያስረክብ መሆኑን ኢትዮጵያ ኢንሳይደር ዘግቧል የሁለቱ ከተሞች የትራንስፖርት ተቋማት እንደገና ለማደራጀት የሚያስችል የመንገድ ትራንስፖርት ረቂቅ አዋጅ ዛሬ ለህዝብ ተወካዮች ቀርቧል የሁለቱ ከተሞች ትራንስፖርት ተቋማት ተጠሪነት ለፌዴራል መንግስቱ የተሰጠው በ997 ሀገር አቀፍ ምርጫ ማግስት ነበር መንግስት በተለይ በኦሮሚያና ቤንሻንጉል ክልል በሰላማዊ ዜጎች ላይ ታጣቂዎች የሚፈጽሟቸውን ጥቃቶች በአስቸኳይ እንዲያስቆም የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ በማኅበራዊ ትስስር ገጹ ባወጣው መግለጫ ጠይቋል መንግሥት የታጠቁ ቡድኖች በሰላማዊ ዜጎች ላይ የሚፈጽሟቸውን የኃይል እገታዎች እንዲያስቆም የዜጎችን በሕይወት የመኖር መብትና አካላዊ ደህንነት እንዲያስከብር በንጹሐን ላይ ጥቃት የሚፈጽሙ አካላትን ለፍርድ እንዲያቀርብ ለችግሩ ዘላቂ መፍትሄ እንዲሰጥና በቅርቡ በኦሮሚያ ክልል ቀለሞለጋ ዞን ገዳሚ ወረዳ ተፈጸመ የተባለውን የንጹሃን ግድያ እንዲያጣራ ነው ኢሰመጉ ጥሪ ያደረገው ኢሰመጉ በኦሮሚያ ቤንሻንጎል ጎምዝ ክልል በጋምቤላ ና አማራ ክልሎች በቅርቡ ተፈጥረዋል ያላቸውን አሳሳቢ የሰብዊ መብት ጥሰቶችና የጸጥታ ችግሮች አጣርቶ ወደፊት የምርመራ ሪፖርት እንደሚያወጣም ጨምሮ ገልጿል አድማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታ